የሀገራዊ ምክክር ኮሚሽንም ያለፉትን 9 ወራት ስራ አፈጻጸሙን በህዝብ እንደራሴዎች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ አቅርቦ ነበረ። እኛም በሪፖርቱ የተነሱ ዋና ዋና ጉዳዮችን በሳምንቱ በነበረን የአዲስ ነገር ጥንቅራችን ወደ እናንተ አድርሰን ነበረ። በዛሬው ትኩረት ጥንቅራችን ደግሞ በመድረኩ ላይ ከቋሚ ኮሚቴ አባል የህዝብ እንደራሴዎች የተነሱ ጥያቄዎችንና በኮሚሽነሮች የተሰጡ ምላሾችን ወደ እናንተ የምናደርስ ነው የሚሆነው። በሀገራዊ ምክክርና በሽግግር ፍትህ መካከል ያለው ግንኙነት እንዲሁም ደግሞ በየመድረኩ ከተለመዱ ሰዎች ውጪ እውነተኛ የህዝብ አጀንዳ እንዳያዙ ተሳታፊዎችን ለመለየት የታሰበበት መንገድ በመድረኩ ላይ ከተነሱ ጉዳዮች መካከል ተጠቃሽ ናቸው። ዝርዝሩን ኤርሚያስ በጋሻውን ያዘጋጀው። የአገራዊ ምክክር ኮሚሽን ያለፉትን 9 ወራት የስራ አፈጻጸሙን ከ11 ኮሚሽነሮች 5ቱ በተገኙበት በህዝብ እንደራሴዎች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበው በዚህ ሳምንት ነበር። በዚሁ ጊዜም ከ1700 በላይ የውይይት መድረኮችን ከትግራይና ከኦሮሚያ ክልል 7 ዞኖች በስተቀር ማከናወኑን የገለጸው ኮሚሽኑ የአጀንዳና ተሳታፊ ልየታ የአሰራር ስርዓቶችን አውጥቶ ማጠናቀቁንም አስታውቋል። ከቀጣዩ ሳምንት ጀምሮም በተለያዩ አገሪቱ አካባቢዎች አጀንዳ የሚሰበሰብባቸው መድረኮችን አከናውናለሁ ብሏል። ራሱን የበለጠ ለህብረተሰቡ ተደራሽ ለማድረግም የተለያዩ የግንዛቤ መፍጠሪያ ተግባራት እያከናወነ መሆኑን የገለጸው ኮሚሽኑ በተለያዩ የመንግስት ዩኒቨርሲቲዎች ቅርንጫፍ ጽህፈት ቤቶችን እየከፈተ ስለመሆኑም አመልክቷል። እነዚህንና ሌሎችንም የፈጸማቸውን ተግባራት ሪፖርት ካቀረበ በኋላም በርካታ ጥያቄዎች ከቋሚ ኮሚቴ አባል የህዝብ እንደራሴዎች ተነስተው በዋና ኮሚሽነሩና በሌሎች ኮሚሽነሮች ምላሽና ማብራሪያ ተሰጥቶባቸዋል። ከቀረቡ ጥያቄዎች መካከል አንደኛው ደግሞ ይፋ ከተደረገ ጊዜ ጀምሮ ማነጋገሩን ያላቋረጠው የኮሚሽኑና የሽግግር ፍትህ ግንኙነትና ድንበር ጉዳይ ነበር። በጉዳዩ ዙሪያ ለተነሳው ጥያቄም ኮሚሽነሮቹ ምላሽ ሰጥተውበታል። አሁን እየተነሱ ያሉ ነገሮች አሉ። የሽግግር ፍትህ የሚል በቅርቡ የምንሰማው ነገር አለ። እንዴት ነው? የህግ ፍሬምወርክ አለው ወይ? እንዴት ከየት ነው የመጣ የሚል እምነት አለ። የህዝብ ተወካዮች ምክር ቤት አዋጅ አቋቁሞ የሰጠን ትራንዚሽናል ጀስቲስ ስሩ ብሎ አይደለም። ይሄኛ ስራ አይደለም። እኛ የምናስበው ዲያሎግ እናካሄዳለን። ዲያሎጉ ይካሄድና የዲያሎጉ ውጤት ትራንዚሽናል ጀስቲስ ከሆነ የሚሰራው ይሰራዋል። የእኛ ስራ አይደለም። ነገር ግን በዚህ ትራንዚሽናል ጀስቲስ ውስጥ መንግስት ራሱ እንዳያችሁት ገብቶበታል። እናንተ መመሪያ የሰጣችሁበት ነው። ስለዚህ መንግስት ልስራው ካለ እኛ ከመንግስት ውጭ አይደለም። ስለዚህ ኮምፕሊመንታሪ በሆነ መንገድ የሚሰራ ከሆነ እሰየው፣ ደስ ይለናል። አለበለዚያ ለፈረንጆችም እየነገርን ያለ ነው ምንድን ነው ትራንዚሽናል ጀስቲስ ኢዝ አን አውትካም ኦፍ የዚህ ዳያሎግ። ከዛ በኋላ ቅድም እንዳላችሁት የካሳ ጥያቄ አለ፣ የፍትህ ጥያቄ አለ፣ የፍርድ ጥያቄ አለ፣ የእርቅ ጥያቄ አለ፣ ናሽናል ሪኮንሲሊሽን አለ። እንዴት እንሄድበት የሚለው ነገር ሁሉ ከዛ በኋላ የሚመጣ ነው እያልን መልሰናል። ግን ደጋግሜ የምነግራችሁ ምንድን ነው አይ መንግስት የለም ትራንዚሽናል ጀስቲስም ፓራሌል ያየዋለው ካለ እኛ በደስታ ኮሚሽንም ከተቋቋመ ከኛ ጋር የሚሰራው ነገር ካለ የእኛን ልምድ የሚወስደው ካለ ለመስጠት ዝግጁ ነን። የአገራዊ ምክክር ሂደቱንና የሽግግር ፍትሁን አንድ ላይ ነው የምናስኬደው ወይ ጎን ለጎን ወይስ ከዚህ በሚወጣው ውጤቶች ላይ ተመስርቶ የሚከናወን ይሆናል? በእኛ እምነት እንደ አንድ ኮሚሽን ከዚህ በሚወጣው ውጤት ላይ ተመስርቶ የሚሆን ሊሆን ይችላል የሚል ነው። ሌሎች ሀሳቦችን ከኛ የተሻሉ ሀሳቦች ካሉ ቢቀርቡ ሀገር ያመዛዝንና ያየዋል። ነገር ግን የትራንዚሽናል ጀስቲስ አቀንቃኞች በአገራዊ ጉዳይ ላይ ጣልቃ የሚገቡ ወገኖች ከሆኑ ለሀገራዊ ፍትህና ለሀገራዊ ርትዕ ሳይሆን የሚጠነሰሰው በሀገር ላይ ለመጫን ነው። ሌላኛው በዚህ መድረክ ላይ የተነሳው ጉዳይ ደግሞ የተሳታፊዎች ልየታ ሁኔታን የተመለከተ ነበር። በበርካታ የመንግስት መድረኮች እንደተለመደው በሀገራዊ ምክክር መድረኮችም የተለመዱ ሰዎች ብቻ ተገኝተው እውነተኛ ግብዓትና የህዝብ አጀንዳዎች እንዳይቀርቡ ሊያደርጉ ይችላሉ የሚል ስጋት ነበር ከህዝብ እንደራሴዎች የተነሳው። ኮሚሽኑም ተመሳሳይ ስጋት እንዳለው በመጥቀስ ምላሽ ሰጥቶበታል። በኢትዮጵያ የተለመደ አንድ ብልሹ አሰራር አለ። ተመካክሮ ችግሩን ለመቅረፍ የሚፈልግ ኃይልን ሳይሆን በየቦታው እኛውን ህዝብ ተወካዮች ህዝብን ለማናገር ወደ ተመረጥንበት ቦታ በምንሄድበት ጊዜ የሚሰበሰብልን ሰው
መጥፎ መስተዳድር ያለውን ወይም ችግሩን ለመግለጽ የሚፈልገውን ሰው አይደለም የሚሰበስቡልን። በሴፍቲ ኔት በምናምን የተተበተበ አበል የተተበተበ የአስተዳደሩን ደግነት ጥሩነት እንጂ የመስተዳድሩን ችግር የማይናገር ነው የሚመረጠው። የሚሰበሰብልንም ያ ነው። ስለዚህ ትክክለኛውን ችግር ማግኘት ላይ እንቅፋት ይሆናል። እና እናንተስ የተሳታፊዎችን መለያችሁ ስትለዩ ይህን ነገር በምን መልኩ አያችሁት? በእኛ አያያዝ የትኛውም አካል ጣልቃ ገብቶ በተለያዩ ነገሮች እነዚህ አካላት ተሸውደው በጥቅም ዙሪያ ሰርተው እኛ እስከተረዳን ድረስ ያስተናክላሉ የሚል እምነት የለም። የእኛ አሰራር ስርዓት አሁን ተናግሬ ለማለፍ ብቻ ሳይሆን ግን በቀጣይ በምንሰራበት ወቅት ሂደቱንም ትከታተላላችሁ፣ በምን አይነት መልኩ ነው እየተካሄደ ያለው የሚለውም ታያላችሁ። እና በከፍተኛ ጥንቃቄ ከምንይዛቸው ነገሮች አንዱ ተሳታፊዎችን መለየት ነው። ከዚህ አንጻር ሲያስቸግረን ያለ እንዲሁም ደግሞ ሲያጨቃጭቀን ያለ ጉዳይ እሱ ስለሆነ በዋናነት ስራችን እንዳይበላሽ በከፍተኛ ጥንቃቄ ለመስራትና አድራችንን መወጣት እንድንችል ከምንሰራቸው ስራዎች አንዱ የተሳታፊዎች ልየታ ላይ ከፍተኛ ጥንቃቄ ማድረግ ነው። በወረዳ ደረጃ ያለው ፓወር የሚገለጸው ለራሱ የሚናገርለትን እንጂ ለህዝቡ የሚቆምለትን አያመጣውም የሚለው ስጋት ትክክለኛ ነው። ትክክለኛ አይደለም ማለት አንችልም፣ ትክክለኛ ነው። ያንን ግን ሊያርም የሚችለው በርካታ መብራቶች ሲበሩበት ነው። የወረዳው ዳኛ፣ የአገር ሽማግሌው፣ የእድር መሪው፣ የሴቶች ተሳትፎ፣ የፓርቲዎች ተሳትፎ ሁሉንም ያካተተ በመሆኑ የሃይማኖት ተቋማት ተሳትፎ ዝተረፈ ሳልረሳ ማለት ነው ሁሉም ስለሚሳተፉበት ተድበስብሶ የሚያልፍ ነገር እምብዛም ላይኖር ይችላል የሚል አመኔታ አለን። አገራዊ ምክክር ኢትዮጵያውያን ለዘመናት ሲንከባለሉ የመጡ ጉዳዮቻቸውን በነፍጥ ሳይሆን በንግግር ፈተው መልክ ለማስያዝ ተስፋ ያደረጉበት ሂደት ስለመሆኑ በተደጋጋሚ ይገለጻል። የቁርሾንና የደም መፋሰስን ምዕራፍ በመግባባት ይዘጋል በሚል በብዙዎች ዘንድ በጉጉት የሚጠበቀውም ለዚህ ስለመሆኑ በዚህ መድረክ ላይም ተነስቷል። ይህ ቢሆንም ሂደቱ ስለመዘግየቱና አዝጋሚ ሂደት ስለመያዙ ግን በመድረኩ ከህዝብ እንደራሴዎች በተደጋጋሚ ተነስቷል። ኮሚሽነሮቹም ዘግይቷል ለሚለው ለዚህ ቅሬታ በዚህ መልክ ነበር ምላሽ የሰጡት። ሲምፕል የሆነ በሁለት ሰዎች ወይም በሁለት ጎሳዎች መካከል የነበረ ግጭትን ወደ አንድ ለማምጣት የሚደረገ ኤክሰርሳይዝ አይደለም። ይሄ ትልቅ ናሽናል የሆነ ፕሮግራም ነው። ስለዚህ የሄድንበት መንገድ እንደው በጣም ሪዝነብል ታይም ወስደናል ባንልም ግን የሚገባውን ያህል ወስደናል። ምክንያቱም ስራዎቻችንን የከፋፈልነው በአራት ነበር። የቅድመ ዝግጅት ምዕራፍ፣ የዝግጅት ምዕራፍ፣ የትግበራና የክትትል ብለን የከፈልነው። አሁን ሁለቱ ምዕራፎች ጨርሰናል። የቅድመ ዝግጅትና የትግበራ ነው የዚህ የዝግጅት ምዕራፍ ጨርሰናል። ይሄ ቀላል ነገር አይደለም። ኦነስትሊ ከሁሉ በላይ ደግሞ በሀገራዊ ምክክር ፋይዳ፣ በሀገራዊ ምክክር አስፈላጊነት ህዝባችን መግባባት ቻለ ማለት ትልቅ ስራ ተሰራ ማለት ነው። እሱ ራሱ ትልቅ ስራ ነው። ይህ በእንዲህ እንዳለ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ መደበኛው የመገናኛ ብዙሃን ካለው ሚና ባልተናነሰ የማህበራዊ መገናኛ ዘዴዎችም ቀላል የማይባል ሚና እንዳላቸው የታወቀ ነው። የሀገራዊ ምክክር ኮሚሽንም ከዋነኛ ባለድርሻዎች መካከል መገናኛ ብዙሃን ዋነኞቹ ናቸው በማለት ከ11 ኮሚሽነሮች አራት ያህሉ የመገናኛ ብዙሃንንና የዓለም አቀፍ ግንኙነትና አጋርነትን ጉዳይ እንዲከታተሉ ማድረጉን አመልክቷል። ከህዝብ እንደራሴዎች የቀረበው ጉዳይ ግን የማህበራዊ መገናኛ ትስስሮች ተጽዕኖ ፈጣሪ ግለሰቦችን ጭምር የተመለከተ ነበር። በሜይንስትሪም ወይም በተለምዶ ባለው የተቋማዊ ሚዲያዎች ብቻ ተጠቅመን አንዘልቀው፣ ያኛውንም የግድ መጠቀም ይኖርብናል። ስለዚህ ከኛ ጋር በተለይ የሚዲያ ተቋማት የግልም የመንግስትም ላደረጉልን ድጋፍ እስካሁን ባለው በዚሁ አጋጣሚ እያመሰገኑ ጥሩ የስራ መስተጋብር አለ። በእኛ መካከል የሶሻል ሚዲያ
አቀንቃኞች ወይም መሪዎች የምንላቸው አንድ መድረክ አዘጋጅተን አነጋግረናል ነገር ግን ያበቂ አይደለም ለወደፊትም ከነሱ ጋር ተቀራርበን ለመስራት ዝግጁ ነን ሚዲያን በተመለከተ በሁለት አይነት መንገድ ነው ይሄድንበት ያለው አንዱ ሚዲያዎች እንዴት ባለ መልኩ ይዘግባሉ እንዴት ባለ መልኩ ስራዎችን በተገቢው መንገድ ይሰራሉ የሚለውን ያስራ ስርዓት ያበጀን ያለንበት ይለታል ከዚህ ውጪ ግን ካስራ ስርዓቱ ወጥተው በአጠቃላይ ስራችንን የሚያበላሹባቸው አጋጣሚዎች እንዳይከሰቱ ኮድ ኦፍ ኮንዳክት ይዘጋጃል በአጠቃላይ እነዚህ ነገሮች የሚያሟላ እነዚህን የተቀመጡትን ክራይቴሪያዎች የሚያሟላ አካል ነው በሚዲያ ላይ አገልግሎት መስጠት የሚችለው ከዛ ውጪ ሊወጣ የሚሄድ የሚችልበት አግባብ ካለ በመናወጣው መመሪያና በአገሪቱ ህግ ተጠያቂ ሊሆን ይችላል ማለት ነው በውጭ የሚኖሩ ኢትዮጵያውያን በመከክር ሂደቱ ላይ የሚኖራቸው ተሳትፎ በውይይት መድረኩ ላይ የተነሳ ሌላኛው ጉዳይ ነበር ኮሚሽኑም ከሰሞኑ በውጭ የሚኖሩ ኢትዮጵያውያንን በቪዲዮ ኮንፈረንስ ለማሳተፍ ማቀዱን አስታውቋል የህዝብ እንደራሴዎች ደግሞ በውጭ የሚኖሩ ኢትዮጵያውያንን የማሳተፍ ጉዳይ ጥንቃቄ ሊደረግበት ይገባል ባይናቸው ዲያስፖራውን በተመለከተ እናንተም እንዳነሳችሁት ያው ጥንቃቄ አድርገን ዲያስፖራውን ግን ያው ማሳተፍ እንዳለብን ግንዛቤ ላይ ደርሰናል ለዚህም ይረዳ ዘንድ የተለያዩ ተቋማትን እንደ ዲያስፖራ አገልግሎትን እንደ ውጭ ጉዳይ የዲያስፖራ ማፒንግ ለመስራት ከነሱ ጋር ተጠቅመን በተጨማሪም ደግሞ እንዲሁም ነገራሱ ስብሰባ አለን እዚህ የሚገኙ የዲያስፖራ ማህበራት ተወካዮችን ይዘን ቅድም ፕሮፌሰርም እንደተናገሩት በቀጣይ በመጀመሪያ በዙም በኦንላይን በዙም ተገናኝተን እንዴት እንሄድበት የሚለው እኛ ያዝነውን አካሄድ ለነሱም ብሪፍ አድርገን ከነሱም ግባት ወስደን ወምንሄድበት ደረጃ ላይ ነው ደረስነው ማለት ነው በዚህ የሥራ አፈጻጸም ግምገማ መድረክ ላይ ለ2015 በጀት ዓመት 3.2 ቢሊዮን ብር በጀት ጠይቆ እንደነበር የገለጸው የሀገራዊ ምክክር ኮሚሽን የተመደበለት ግን 140 ሚሊዮን ብር ስለመሆኑ ገልጿል። ከዚያ ባሻገር ግን 80 ሚሊዮን ብር ከተለያዩ ለጋሽ ዓለም አቀፍ ተቋማት አግኝቶ በርካታ ሥራዎችን እንዳከናወነ የገለጸበት ሳምንት ነበር። ይህ በማገባደድ ላይ ያለ ነው ሳምንት።